ሰላም ሰላም ሰዎች እንዴት ናችሁ? ዛሬ በጣም ቀላል በሆነ መልኩ easel ወይም ደግሞ ካንቫስ ማስደገፊያ እንዴት መስራት እንችላለን የሚለውን ነው የማሳያችሁ። አሁን የምታዩት ከዚህ በፊት የነበረኝ easel ነው። ከዲስአድቫንቴጆቹ መሃል ደግሞ አንዱ ካንቫስ ይጥል ነበር። በጣም ነበር የሚያስቸግረው እና አጀስተብል አልነበረም። ሶ አዲስ easel መስራት አለብኝ ማለት ነው። አዲሱን easel የሰራሁት እንደምትወዱት ከእንጨቱን በኮላ ካጠበቅኩትኝ በኋላ በብርጭቆ ወረቀት ስሙዝ አድርጓለሁ ማለት ነው። ስሙዝ እናደርገው የበለጠ ውበት እንዲኖረው ነው። ስሙዝ ካረጋችሁት በኋላ ይሄን ይመስላል። አሁን ማርክ እናደርጋለን በድሪል የሚበሳበት ቦታ ላይ ብሎ የምናስቀባበት ቦታ ላይ ማለት ነው። ማርክ እናደርጋለን። ማርክ የማደርገው ኦሪጂናሊ ለክቼ ስለሆነ እናንተም የራሳችሁን ሜዥርመንት መጠቀም ትችላላችሁ። ከተለካ በኋላ ማርክ አድርገን በድሪል መብሳት ነው ማለት ነው የሚሆነው የሚቀጥለው ስቴፕ። አሁን በድሪል መብሳት በድሪል ለመብሳት የተወሰነ አሲስተንስ ተቀብዬ ነበር እና በድሪል ስታስበሱ በጣም በጥንቃቄ መሆን ነበር። ምክንያቱም አንደኛው እንጨት እኔ ተሰብሮብኝ እንደገና እሱን ለማስተካከል በጣም ጊዜ ፈጅቶብኝ ስለነበር ይሄን ይመስላል። ከተበሳ በኋላ አሁን የምታያቸው ብሎኖች ካንቫሱን አጥብቆ ለመያዝ የምንጠቀምባቸው እነዚህ ነው ማለት ነው። አሁን የማዘር መዘብዘፊያ ዘመሰባበር ማንኛውም አይነት ፕላስቲክ መጠቀም ትችላላችሁ እናንተ። ፕላስቲኩን በፕላስቲክ ሪንግ ነው የምሰራው። ልክ እንጨቱ ላይ እንዲገባ አድርጌ ሬክታንጉላር የሆነ ሪንግ ነው የምሰራው ማለት ነው። የምታዩትን ብሎን ፕላስቲኩ ላይ በጥንቃቄ ካስገባሁትን በኋላ ሪንግ ሰራለሁ ማለት ነው። በፕላስቲክ ፕላስቲኩን ሪንግ ለማስያዝ እንደዚህ ያጋልኩኝ ነው ቅርጹን ማስተካከለው። ፕላስቲክ ካልተመቻችሁ እናንተ የተለያየ ማቴሪያል መጠቀም ትችላላችሁ። ለማጣበቅ ላዩ ላይ ፕላስቲክን ያቀለጥኩበት ከዛ ይዛል እና ከተጣበቀ በኋላ ደምቴውት ሪክታንጉላር ሼፕ ይዟል እና ይሄን ይመስላል። በተመሳሳይ ፕሮሰስ አራት እንሰራለን ማለት ነው። እንደምታዩት እንጨቱ ላይ ልክ እንደ ሪንግ ይገባል። አሁን ፕላስቲኳን በስቻታለኝ ልክ እንጨቱ ላይ እንደተበሳው ማለት ነው። አሁን ከለሪንግ ለከለሪንግ ደግሞ የተጠቀምኩት ጥቁር ስፕሬይ ነው። ይሄን ይመስላል። አሁን እንጨቱን ቫርኒሽ መቀባት የበለጠ ውበት እንዲኖረው ማለት ነው። ቫርኒሽ ከሌላችሁ ኖርማል ቀለም መጠቀም ትችላላችሁ። አሁን የሚቀጥለው ስቴፕ የሚሆነው ማጠፊያዎቹን አስተካክለን መምታት ማለት ነው። መጀመሪያ ላይ ማጠፊያዎቹ በሚስማር ነው የመተዋቸው። ከዛ በኋላ ደግሞ በብሎን ያስገባቸው። ሁለቱንም በብሎን አርጊው ቢሆን ኖሮ በሆነ አንግል ዲፍሌክት ያደርግብን ነበር። እስከ መጨረሻው ድረስ አይታጠፍልን ነበር። ስለዚህ መጀመሪያ በሚስማር አድርገው ነበር ማለት ነው። ብሎኑ ከገባ በኋላ ይሄን ይመስላል ሶስቱም እግሮች ላይ። አሁን የምታዩት የካንቫሱን የሚይዝልንን ፓርት እንዳይንሸራተት ወደታች የታችኛውን ፓርት ብቻ ማለት ነው በብሎን በዚህ መልኩ ማስገባት እንችላለን።
አሁን የምታዩት እንጨት ወደ ጎን እስከመጨረሻው ድረስ ኤክስቴንድ እንዳያደርግ የሚይዝልን ይሄ ነው ማለት ነው። እስከምንፈልገው ድረስ ኤክስቴንድ እንዳያደርግ ማድረግ እንችላለን። ግን ደግሞ ከምንፈልገው በላይ ደግሞ ኤክስቴንድ እንዳያደርግብን ወይ ደግሞ ተለጥጦ ካንቫሳችን እንዳይጥል የምንጠቀመው ይሄን እንጨት ነው ማለት ነው። እንዴት ነው እንጨቱ የሚሰራው? መጨረሻ ልትረዳላችሁ። በጣም ቀላል በሆነ መልኩ ነው ያስገባቸው። አሁን ካንቫሱን ይዝልንን ፓርት ምንም ከእንደ መቆንደጫ ስለሚያገለግሉ እነሱንም ማስገባት ይሆናል ማለት ነው። ካስገባችሁት በኋላ ጨረስን ማለት ነው። አሁን ቼክ ማድረግ ይሄን ይመስላል። አሁን እንደምታዩት አጀስተብል ነው። በመንፈልገው አይነት ሳይዝ ካንቫስ ይይዝልናል እና ደግሞ ካንቫሱን አይጥልብን። ይሄን ይመስላል። እንግዲህ እንደወደዳችሁት ተስፋ አደርጋለሁ። ይሄንን ቪዲዮ ከወደዳችሁት ላይክ፣ ሼር እና ሰብስክራይብ። አመሰግናለሁ።